ሰላም የቻናል የቤተሰቦች እንኳን በሰላም በድጋሚ ተገናኘን። ለዛሬ አዘጋጀሁላችሁ ደግሞ የቺክን ቴንደር አሰራርና የድንች ጥብስ ነው። እንደምትወዱት ተስፋ አረጋለሁ። እንደምታዩት ቆንጆ ሆነ አሰራር ማሳያችሁ ቀለል ባለ መንገድ። ለቻናሌ አዲስ ሆናችሁ ሰብስክራይብ፣ ላይክ እና ሼር እንድታደርጉኝ ጠይቃለሁ። ለምታበረታቱኝም ከልብ አመሰግናለሁ። ቀጥታ ወደ ፕሮግራሙ እንተላለፋለን። መልካም ቆይታ። ተመልሰን ተገናኝተናል ቤተሰቦች። እንግዲህ እንደምታዩት ምን ጀምረው ከቺክን ቴንደሩ ነው። ቺክን ቴንደሩን እንደምታዩት ቺክን ብሬስት ነው የምጠቀመው። ቺክን ብሬስቱን የምታዩት ቺክን ብሬስት ከቆረጥኩት በኋላ በምታዩት መልኩ ሳሳ እንዲል ቀጥቀጥ አደርገዋለሁ። ከዛ በኋላ እንዲህ በቁመቱ እንከትፈዋለን። ሳሳ እያደረግን በተወሰነ በጣት በሚያህል ሳይዝ እያደረግን ከዛ እንደምታዩት እንቁላል 2 እንቁላል ተጠቅሜያለሁ። ወተት አድርጌያለሁ። ጋርሊክ ፓውደር፣ ኦኒየን ፓውደር፣ ባዝል ሊፍ፣ ሚልክ እና ጨው አለው። እነዚህን ሚክስ አደርጋለሁ አንድ ላይ። እነዚህ እንግዲህ ዋናው ግብአቶች ናቸው ቺክን ቴንደሩን ለመስራት። ከዛ በኋላ የዶሮ ስጋውን በምታዩት መልኩ ከነከረን በኋላ በላስቲክ እንሸፍንና ለአንድ 30 ደቂቃ እናስቀምጣለን። ከዛ በኋላ የምታዩት ደግሞ ሁለተኛ ሚክስ የምናዘጋጀው ፍርኖ ዱቄት፣ የተፈጨ ቺፕስ፣ የትኛውም ቺፕስ ሊሆን ይችላል እና ደግሞ ብሬድ ክራምፕ፣ ጋርሊክ ፓውደር፣ ኦኒየን ፓውደር ኤንድ ሳልት ነው የምንጠቀመው እዚህ ላይ። እነዚህን ካረግን በኋላ ቺክናችንን እያወጣን እዚህ ላይ በምታዩት መልኩ ሚክስ እናደርገዋለን ወይም ደግሞ ሮል እያደረግን እንዲይዝ እናደርገዋለን ዱቄቱን ማለት ነው። ይሄንን ሁሉንም ተራ በተራ ካረግን በኋላ በተመሳሳይ ዘይታችንን ጥድና ዘይታችን በደንብ ከጋለ በኋላ ያዘጋጀነውን ቺክን በመታየት መልኩ እንጠብሰዋለን ማለት ነው። ይሄንን ስናደርግ እንዳልኳችሁ ቅድም የተጠቀምንባቸውን ግብአቶች ሁሉንም መጠቀም አለብን። ጣዕሙ ቆንጆ ሆኖ እንዲወጣለን ማለት ነው። ከዛ በኋላ ቺክኑን በምታዩት መልኩ እየጠበስን ዳርክ ብራውን እስኪሆን ድረስ እንጠብቀዋለን። በመሃል እየገለበጥ ነው በሁለቱም ሳይድ እንዲበስል ካደረግነው በኋላ ዳርክ ብራውን እየሆነ ሲመጣ ማውጣት እንጀምራለን ማለት ነው። በዚህ አጋጣሚ ለቻናሌ አዲስ የሆናችሁ ሰብስክራይብ እንድታደርጉኝ ጠይቃለሁ። ላይክ እና ኮሜንት አድርጉልኝ። ኮሜንት፣ ላይክ እና ሼር እያደረጋችሁ ለምታበረታቱኝም ከልብ አመሰግናለሁ። እንደምታዩት አሁን ዳርክ ብራውን ሆኗል ቺክኑ። እናወጣዋለን ማለት ነው። በጣም እንደምታዩት ክራንቺ ነው፣ ደረቅ ብሏል። እንደዚህ ሲሆን ነው የምወደው። በዚህ መልኩ ጠብሰን እናወጣና የቀረንንም መልሰን እንጠብሳለን። ሁለተኛ ዙር የቀሩንን በዚህ መልኩ ከተን እንደገና ጠብሰን ዳርክ ብራውን እስኪሆን እንጠብቀዋለን። ይሄንንም ዳርክ ብራውን ሆኖ ከወጣ ከጨረሰ በኋላ እናወጣዋለን። ከዛ በፔፐር ታወር አድርገን ዘይቱን እንዲንጠፈጠፍ እናደርግና በሳይድ ካቻፕ እና ፍራይዝ አድርገን እናቀርባለን። ፍራይዝ ከዚህ በፊት ሰርቼዋለሁ። ማየት የምትፈልጉ ገብታችሁ ማየት ትችላላችሁ ፍራይዝ እንዴት እንደምሰራ። ቺክኑ በዚህ መልኩ ደርሷል ማለት ነው። እንደምታዩት ቆንጆ ሆኖ ነው የበሰለው። ውስጡን እንደምታዩት ነው። በጣም ነው የሚጣፍጠው። ክራንቺ ነው። ቆንጆ ሆኖ ነው የበሰለው። ይሄንን ለልጆች፣ ለቤተሰብ፣ ለጓደኛ ሰርቶ በቀላሉ ቤት አዘጋጅቶ መመገብ ይቻላል እላለሁ። ኢንጆይ እንደምታደርጉት ተስፋ አደርጋለሁ። ወደ ሁለተኛው ምግባችን እንሄዳለን። ሁለተኛው ምግባችን ደግሞ በድንች ነው የምሰራው። ይሄ ትናንሾቹን ድንች ነው የምጠቀመው። እነዚህ ትናንሽ ድንቾች በደንብ ካጠብናቸው በኋላ በውሃ ካጠብናቸው በኋላ በመታየት መልኩ እንቀቅላቸዋለን። ውሃ እንጥድና ውሃው ሲፈላ ድንቹን እንጨምራለን። ድንቹን ከጨመርን በኋላ እስኪበስል ድረስ እናቆየዋለን ማለት ነው። ልክ ድንቹ መብሰሉን የምናረጋግጠው እኔ በሹካ ነው ቼክ የማደርገው።
መብሰሉን እርግጠኛ መሆን አለብን። ልክ እንደዚህ ካየነው በኋላ ከበሰለ እናወርደዋለን። አውርደን በማጥለያ ውሃውን እናጠለውና ድንቹን በእቃ እናስቀምጣለን። እስከዛ ግን እንደምታዩት ለሱ የሚሆን ሶስት ነገር እንሰራለን። ጋርሊክ ነው ያደረኩት፣ ፓርስሊ እና በርበሬ ነው የተጠቀምኩት። ዘይቱ ኦሊቭ ኦይል ነው የምጠቀመው እኔ። ቴስቱን ቆንጆ ያደርገዋል። እነዚህን ሚክሶች አንድ ላይ እናደርግና እንዲህ ሚክስ ካደረግን በኋላ ትሪ እናዘጋጃለን። በኦቭን ነው የምንጠብሰው። ትሪውን ካዘጋጀን በኋላ ዘይት እንቀባዋለን ቂጡን እንዳይዝ እና የኦቭን ወረቀት አለኝ። በዛ ወረቀት እንደምታዩት ሬዲ ያደርገዋለሁ። ድንቹን እሱ ላይ እንደዚህ በምታዩት መልኩ ካደረግን በኋላ እንጨፈልቃቸዋለን። ድንቾቹን እንዳልኳችሁ በትክክል ነው የበሰሉት። እንደዚህ ያደረግን ሁሉንም እንጨፈልቀዋለን ማለት ነው። ሁሉንም ድንች በዚህ መልኩ እየጨፈለቅን ሬዲ እናደርገዋለን። አንዳንዴ ብርጭቆ ሊይዝብን ስለሚችል የብርጭቆውን ከስር ያለውን ሰርፌስ በዘይት እንቀባውና እንዳይዝብን ነው የምንጨፈልቀው። እንግዲህ በዚህ መልኩ ጨፍልቄ አዘጋጅቼዋለሁ ማለት ነው። ከዛ በኋላ ቅድም ያዘጋጀነውን ሚክስ ድንቹ ላይ እንቀባዋለን ማለት ነው። ይሄ ኦሊቭ ኦይል፣ ጋርሊክ ፓውደር፣ ጋርሊክ፣ ፓርስሊ ነው ያለው። ይሄንን በምታዩት መልኩ እንደዚህ በደንብ ከቀባነው በኋላ ወደ ኦቨን ነው የምንከተው። እንዳይዝብን በደንብ አድርገን መቀባት መቻል አለብን። እንደምታዩት በዚህ አጋጣሚ ለቻናሌ አዲስ የሆናችሁ ሰብስክራይብ አድርጉልኝ። ላይክ፣ ሼር እና ካሜንት እያደረጋችሁ ለምታበረታቱኝም ከልብ አመሰግናለሁ። እንደምታዩት ሁሉም አሁን በደንብ ተቀብቷል። ስለዚህ ወደ ኦቨኑ እንከተዋለን። በ200 ዲግሪ ሴንቲግሬድ ለ15 ደቂቃ እናበስለዋለን። በደንብ ደረቅ ብሎ እንዲበስል ከፈለግን ያው ደቂቃውን እንጨምረዋለን። በመካከለኛ ደግሞ ከፈለግን በ180 እስከ 200 ባለው ዲግሪ ሴንቲግሬድ አስገብተን ለ15 ደቂቃ እናበስለውና ሲወጣ ይሄን ይመስላል። ከወጣ በኋላ እንገለብጠውና ከእንደገና ከላይ ትንሽ ዘይት እየቀባን መልሰን እንዲበስል እናደርገዋለን። ከ5 እስከ 10 ደቂቃ ባለ ጊዜ ውስጥ ይበስልልናል። ይሄንን ሁሉንም ገልብጠን ከላይ የተወሰነ ዘይት እንቀባና መልሰን እንከተዋለን ማለት ነው። መልሼ አስገብቼው አወጥቼዋለሁ። ሲወጣ እንግዲህ ይሄ እንደምታዩት እንዲህ ቆንጆ ሆኖ ነው የበሰለው። እንግዲህ ጉሮሯችንን ደግሞ ራስ ለማድረግ ትንሽ ቢራ እንጠጣለን። በመሀል ወይ ቢራ ወይ ቡና እንጠጣለሁ። ምግብ ስሰራ አፒታይቴን ይከፍትልኛል። እናንተም ባላቅም ካሜንት አድርጉልኝ። በዚህ መልኩ ድንቼ ይበስሏል ማለት ነው። ቴስቱ ሽታው በጣም ነው የሚገርመው። የጋርሊኩ የኦሊቭ ኦይሉና የፓርስሊ ሽታ ቆንጆ ሆነ እንትን ያለው። መጨረሻ ላይ ደረቅ ካለ ምን እናደርጋለን? ቅድም ከተረፈን ካለ በአናቱ ልክ እንደዚህ ቀባ እናደርገዋለን። በጣም ነው የምትወዱት በእርግጠኝነት። ቀላል የሆነ አሰራር ነው። ለቤተሰብ ለልጆች የሚሆን ምግብ ነው። ሰርታችሁ ኢንጆይ እንደምታደርጉት ተስፋ አደርጋለሁ። ይኸው እንደምታዩት ልቀምሰው ነው። በጣም ነው የሚያምረው ስታዩት ከለሩ። በጣም ነው የሚጣፍጠው። ኢንጆይ እንደምታደርጉት ተስፋ አደርጋለሁ። ሰብስክራይብ፣ ላይክ እና ኮሜንት አድርጉኝ። መልካም ጊዜ፣ መልካም ቆይታ ይሆንላችሁ።